ውጥረትና የስኳር በሽታ። ይሄ ቪዲዮ የተዘጋጀው በፓወርፖይንት መልክ ነው፣ ኤጁኬሽናል ቪዲዮ ነው። በውስጡ እንግዲህ ውጥረት ምንድን ነው፣ ጭንቀት አይነቶች ምንድን ናቸው፣ ጭንቀትና ስኳር በሽታ ግንኙነታቸው ምንድን ነው፣ እንዲሁም በመጨረሻ ላይ ደግሞ መፍትሄውስ የሚለውን ሀሳቦችን ያነሳን ዲስከስ የምናደርግ ይሆናል። ዛሬ አንድ አስደሳች ዜና አለኝ። እንግዲህ ሳብስክራይቦቼ ወደ 30,000 ደርሳችኋል። የውድ ቻናል ተከታታዮች ዛሬም ይህንን ቪዲዮ የምትከታተሉ ሳብስክራይብ ያላደረጋችሁ ካላችሁ ሳብስክራይብ እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ። በሳምንት አንድ ሁለት ሶስት ጊዜ እንደቻልኩት ትምህርታዊ ሆኖ የሚጠቅሙ መረጃዎችን እያቀረብኩላችሁ ስለሚገኝ እንዳያመልጣችሁ ሳብስክራይብ ብታደርጉ ተጠቃሚ ትሆናላችሁ። ስኳር በሽታን ለመቆጣጠር 5 መሰረታዊ ነገሮች እንዳሉ በየቪዲዮ እየገለጽኩ ነው የመጣሁት። እነዚህም አንደኛው አመጋገብ። ስኳር በሽታ የአመጋገብ ችግር ነው። ስለዚህ አመጋገባችሁን ትኩረት ማድረግና የምትመገቡ ምግቦችን ማወቅ ይኖርባችኋል። ሁለተኛው የተመገባችሁትን ምግቦች ለማቃጠል የአካል ብቃት እንቅስቃሴ መስራት፣ የእንቅልፍ ችግር ካለባችሁን ማስተካከል፣ እንዲሁም ክብደታችሁን መቆጣጠር። በስተ መጨረሻም ደግሞ ከዚህ በፊት ቪዲዮ ያልተሰራለት ዛሬ ያካተትኩት ጭንቀት ወይም ውጥረት ማስወገድ። ውጥረትና ስኳር በሽታ እንዴት ይገናኛል፣ መፍትሄውስ ምንድን ነው የሚለውን ነው ዛሬ ማብራራላችሁ። በእያንዳንዱ ቪዲዮ እነዚህን ሀሳቦችን በቀጥታ በተዘዋዋሪ እየነካካሁ ነው የመጣሁት። አንደኛው አይነት ስኳር በሽታ ካለባችሁ እነዚህ ነገሮችን አዘውትራችሁ የምታደርጉ ከሆነ ስኳራችሁን በተሻለ ሁኔታ ኮንትሮል ልታደርጉ ትችላላችሁ። የሶስት ወር የስኳር ክምችትን ልታወርዱ ትችላላችሁ። ጥሩ ስሜት እንዲኖራችሁ፣ ጤናማ የሆነ ስሜት እንዲኖራችሁ ማድረግ ትችላላችሁ። አይነት ሁለት ስኳር በሽታ ካለባችሁ ወይም ቅድመ ስኳር በሽታ ሁኔታ ካለባችሁ ደግሞ እነዚህ ነገሮችን ተረድታችሁ ተግባራዊ የምታደርጉ ከሆነ ስኳራችሁን መቀልበስና ያለ ስኳር በሽታ መድኃኒት መርፌ እና የሚዋጥ መድኃኒት ልትኖሩ ትችላላችሁ። ይሄንን በተለያዩ መንገዶች እያረጋገጠን ነው የመጣ ነው። ስለዚህ የዛሬ ቪዲዮ ከውጥረት ከስትሬስ ጋር የተገናኘ ነው። ውጥረት ማለት ምንድን ነው? ውጥረት ማለት እንግዲህ በህይወታችን ውስጥ የሚከሰቱ አዲስም ሊሆኑ ይችላሉ፣ ከባድ ነገሮች በየገጠው ሊገጥሞን ይችላል። ከተለመደው አኗኗሪያ ዘይቤያችን ውጪ ለሰውነታችን ጫና ሊፈጥሩ የሚችሉ ብዙ ነገሮች ይከሰታሉ። በሚገርም ሁኔታ እነዚህ ነገሮች ጥሩ ነገሮችም ሊሆኑ ይችላሉ፣ መጥፎ የሆኑ ነገሮችም ሊሆኑ ይችላሉ። በዚህ ጊዜ ሰውነት እነዚህ ነገሮችን በብቃት ለመወጣት ወይም ችግሩን ለመፍታት በሰውነት ውስጥ ያሉ ሂደቶችን ይቀይራል ወይም ውጥረት ውስጥ ይገባል። ስለዚህ ስትሬስ የምንለው እነዚህን ሁኔታዎችን ያካትተ ነው። ከነባር ከመሰረታዊ ሂደቶች በበለጠ ሁኔታ ሰውነት ላይ ጫና የሚፈጥሩ ጥሩ መጥፎ ነገሮች ውጥረት ናቸው ተብሎ ሊወሰዱ ይችላል። እነዚህ ውጥረቶች የሚፈጠሩት እንግዲህ መንፈሳዊ ጫና ሊሆን ይችላል፣ አካላዊ ሰውነት ላይ የሚፈጠር ጫና ሊሆን ይችላል፣ እንዲሁም ደግሞ የአእምሮ የህሊና ሳይኮሎጂካል ስትሬስ ሊሆኑ ይችላል። ስለዚህ ጭንቀት አይነቶች ጥሩ የሆኑ ጭንቀት አይነቶች አሉ፣ መጥፎ ወይም ኔጌቲቭ የሆኑ ጭንቀት አይነቶች አሉ። ጭንቀት ደግሞ በተፈጠረበት የጊዜ መጠን በአጭር ጊዜ ውስጥ የተከሰተ አኪዩት ስትሬስ የምንለው አለ። ረጅም ጊዜ ደግሞ የሚፈጅ ክሮኒክ ስትሬስ የምንለው አለ። ጥሩ ስትሬስ ወይም ኢዩ ስትሬስ የምንለው አንዳንድ ጊዜ ለምሳሌ ችግሮች ሲፈጠሩ ችግሮችን እንድንፈታ የሚያነቃቁ የስትሬስ አይነቶች አሉ። ደንዝዘን ዝም ብለን እንዳንነው የሚያነቁ ስትሬስ አይነቶች አሉ። እነዚህን ስትሬሶች ኢዩ ስትሬስ ወይንም ጉድ ስትሬስ ብለን ልንወስድ እንችላለን። ነገር ግን አንዳንድ ጊዜ ከመጠን በላይ ከፍ ይሉና ኔጌቲቭ ሳይድ የሚበዛበት ሰውነት ላይ የሚያስከትለው ጫናዎች፣ ጉዳቶች የሚበዛው የስትሬስ አይነት አለ። ይህንን ዲስትሬስ ብለን ልንወስድ እንችላለን። ስለዚህ ስትሬሶች በጥቅምና በሚያስከትሉት ጉዳት ኢዩ ስትሬስ፣ ዲስ ስትሬስ ተብሎ ሊከፈሉ ይችላሉ። ሌላው በሚፈጠሩበት በጊዜ ገደብ አኪዩት፣ ለአጭር ጊዜ ለሰዓታትም ለደቂቃዎችም ሊሆን ይችላል፣ ለሳምንታትም ሊሆን ይችላል፣ ወራትን እያስቆጠረ በሚሄድበት ጊዜ ደግሞ ክሮኒክ ይሆናል። በዚህም ወቅት በሰውነታችን ውስጥ የሚያስከትሉ ከፍተኛ የሆኑ ጉዳቶች አሉ። እነዚህ ምንድን ናቸው? በስላይድ ወደፊት እየተከታተልን የምናየው ይሆናል። ማለት ጥሩ ስትሬስ የምንላቸው ፐርፎርማንሳችን እንዲጨምር፣ አክቲቪታችን እንዲጨምር፣ ለምሳሌ አንድ ሰው
ፈተና ቢኖረው ኤግዛም ቢኖረው ፕሬዘንቴሽን ቢኖረው ስትሬስ ያስፈልጋል እንዲያጠና ውጤታማ እንዲሆን የሚያደርጉ ስትሬሶች ናቸው እነዚህ ኢዩ ስትሬስ ናቸው ስለዚህ ኢነርጂ እንዲኖር ኮንሰንትሬሽን ፎከስ እንዲኖር የሚያደርግ ነው ይህም የሚከሰተው ሰውነታችን ውስጥ በሚፈጠሩ ሆርሞናል ቼንጅ ነው ይህንንም የምናይ ይሆናል እነዚህ ጉድ ስትሬስ ወይም ኢዩ ስትሬስ የሚባሉ ናቸው ኔጌቲቭ ስትሬስ ወይም ዲስ ስትሬስ የምንላቸው በአካላችን ወይም በአእምሯችን ላይ አሉታዊ የሆነ ተጽዕኖ የሚያስከትሉ ጫና የሚፈጥሩ ሁኔታዎች ሲኖሩ ዲስትሬስ እንላቸዋለን። መጠናቸው በጣም ከፍ በሚልበት ጊዜ ዲስትሬስ እንላቸዋለን። አንድን ሰው ወደ ስትሬስ ውስጥ ወይም ጫና ውስጥ የሚከቱት አንደኛው ነገር ኢልነስ ነው። ህመም፣ በሽታ ሲከሰት፣ ግፍት፣ ስኳር፣ ሌሎች አካላዊ ችግሮች፣ ቅርብ ጊዜ የተከሰተ ኢንፌክሽን ሊሆን ይችላል፣ ወባም ሊሆን ይችላል፣ ሽንት ቱቦ ኢንፌክሽን፣ ሰገራ ማስቀመጥ፣ የትኛውም አይነት በሽታ ሰውነት ውስጥ በሚከሰትበት ጊዜ ስትሬስ ይኖራል። ሌላው አደጋ፣ የመኪና አደጋ ሊሆን ይችላል፣ የእሳት አደጋ፣ ሌሎችም ኢንጁሪ ሲሪየስ የሆኑ አደጋዎች ስትሬስ ውስጥ ይከታል። የምትወዱት የቤተሰብ አካል ሲጎድ ሲሞት ሞት ሊሆን ይችላል። ስራ ጫና ሊሆን ይችላል። አንሪያሊስቲክ የሆነ ወርክሎድ ሊሆን ይችላል። ፕሬሸሮች፣ ከተለያዩ ቦታዎች የሚመጡ ጫናዎች ሊሆኑ ይችላል። ፋይናንሻል ኮንስትሬንት ወይም የፋይናንስ እጥረቶች፣ የሚከፈሉ ቢል የመብዛት ነገር ሊሆን ይችላል። ሪሌሽንሽፕ ሊሆን ይችላል። ግንኙነት ከምትወዱት ከትዳራ ጋር ሊሆን ይችላል። ከተለያዩ ሁኔታዎች ጋር የሚኖሩ ሪሌሽንሽፕ ጫና ሊኖር ይችላል። ሶሻል ሳፖርት የማጣት ነገር፣ ድጋፍ የሚሰጥ ነገር፣ የቤተሰብ አካል፣ የማህበረሰብ አካል ወይም የተለያዩ ነገሮች ሶሻል ሳፖርት እጥረት በሚኖርበት ጊዜ ስትሬስ ሊፈጠር ይችላል። ቅድም እንዳልኳችሁ በጥሩ ሁኔታዎች ደግሞ ፕሬዘንቴሽን ካለ፣ ኤግዛም ካለ፣ አንዳንዴ ሴሌብሬሽንም፣ ግራጁዌሽንም፣ ጋብቻም ሊሆን ይችላል። ሌሎች ጥሩ የሆኑ ሁኔታዎች በሙሉ ጫና ይፈጥራሉ። ስለዚህ በእነዚህ ጫናዎች ጊዜ ውስጥ ምንድን ነው የሚፈጠረው? የሰውነታችን ይሄ ስኳር መቆጣጠር የተለያዩ ነገሮች አሁን የምናየው ይሆናል፣ ይቀየራል። ስለዚህ አንድ ሰው ስኳር በሽታ ካለበት ጥሩም ይሁን መጥፎ ውጥረት ካለበት ልብ ማለት ያለባቸው ነገሮች አሉ ማለት ነው። ስትሬስ እና ስኳር በሽታን በምናገናኝበት ጊዜ እጅግ በጣም ውስብስብ የሆነ ሪሌሽንሽፕ ነው ያላቸው፣ ግንኙነት ነው ያላቸው። ለምሳሌ ስትሬስ ስኳር በሽታውን ሊረብሽ ይችላል። ስኳሩ ደግሞ ስትሬስ ሊያመጣ ይችላል። ቪሺየስ ሳይክል ነው። እነዚህ ሁለቱ እርስ በርስ የተገናኙ ናቸው። ብዙ የሕክምና ተቋማት ይህንን ሀሳብ አድሬስ አያደርጉትም ወይም ለዚህ ችግር እንደ መፍትሄ የሚያቀርቡት ነገር ውስን ነው። በተለይ በመንግስት ተቋማት መድኃኒት ነው ወይ መርፌ ነው ሐኪም እንደሄደ የሚሰጠውና ብዙ ለስኳር በሽታ ከመድኃኒት ውጭ መደረግ ያለባቸው ነገሮች እንዳሉ በተደጋጋሚ እያነሳን መተናል። ለምሳሌ አንድ ሰው ጫና ውስጥ ከገባ ስኳር ላይ ምን አይነት ተጽዕኖ ያስከትላል? አንደኛ የስኳር መጠን እንዲዋዥቅ ያደርጋል፣ ፍላክቹዌሽን ያመጣል። ኢንሱሊን የሚወስድም ከሆነ ኢንሱሊን ሴንሲቲቪቲ ወይም ሰውነት ለመድኃኒት የሚሰጠው ሪስፖንስ እንዲቀንስ ያደርጋል። ሌላው አንድ ሰው ከተጨነቀ መድኃኒቱን ሊረሳ ይችላል። መድኃኒት የሚወስድበት ሁኔታዎች ሊዛቡበት ይችላል። ምግብ የሚወስድበት ሁኔታው ሊዛባበት ይችላል። ከዚህ በፊት ከለመደው አመጋገብ የተለየ አመጋገብ ስርዓት ምግብ ሊረሳ ይችላል፣ ወይንም የምግብ የሚወስደውን የምግብ መጠን ሊጨምር ይችላል። እነዚህ ሁኔታዎች ተደማምሮ ስኳር ላይ የሚታዩ ውስብስብ ችግሮች፣ በአጭር ጊዜ የሚከሰቱ አኪት ኮምፕሊኬሽን የሚባሉ ነገሮች ሊመጡ ይችላሉ። ክሮኒክ ኮምፕሊኬሽን ደግሞ ተፋጥኖ ሊመጡ ይችላሉ። ስለዚህ ስትሬስ በሚኖርበት ጊዜ ቀጥታ የሆነ የስኳር በሽታ ማኔጅመንት ሁኔታዎች ላይ ተጽዕኖ ያሳድራል። በሌላ በኩል ደግሞ ስኳሩ በራሱ ጭንቀት ሊያስከትል ይችላል። ለምን? የሚወሰደው መድኃኒት፣ የሚደረገው ምርመራ፣ ለምርመራ የሚወጣው ወጪ፣ ስኳሩን ለመቆጣጠር ለማስተካከል የሚደረገው ምርመራዎች፣ የምግብ ምርጫዎች፣ እንቅስቃሴ ማድረግ ያለባቸው ነገሮች፣ ብዙ ነገሮች ተደማምሮ ጭንቀትን ሊያስከትሉ ይችላል። ስለዚህ ጭንቀቱ ስኳሩ ሊያባብስ ይችላል፣ ስኳሩ ደግሞ ጭንቀትን ሊያስከትል ይችላል። እነዚህ እርስ በርስ አዙሪት ውስጥ የገቡ ሁለት ነገሮች ናቸው። መጀመሪያ ያው እነዚህ ነገሮችን መረዳት እውቀት እንዲኖራችሁ ማድረግ ስኳሩን ለመቆጣጠር ብዙ መፍትሄ ሊሆናችሁ። ስለዚህ ሁኔታዎችን በሚገባ ስትረዱ ትቆጣጠራላችሁ ነው።
ጭንቀት ከየት ነው የሚመጣው? ስትሬሰር አለ ቀድም ያልናቸው ፋይናንሻል፣ ሶሻል፣ ፖለቲካል፣ ኢኮኖሚካል ወይዘርም ሊሆን ይችላል። አየር ሁኔታ ነው የተለያዩ ነገሮች ሰውነታችን ጫና ይፈጥራል። ጭንቀት ሲባል ብዙ ሰው የሚያስበው ወይ አደጋ ተከስቶ ወይ ሐዘን ነገር ተከስቶ ከባድ ነገር ተከስቶ ነው የሚያስበው። ግን እንደዛ አይደለም። ትንሽ ጉንፋን ቢይዛቸው ሰውነት ውስጥ ስትሬስ ይኖራል። ሽንቱቦ ኢንፌክሽን ቢከሰት ስትሬስ ይኖራል። የሆነ ነገር ሲከሰት ሰውነት ውስጥ ስትሬስ ይኖራል። ያንን ማወቅ አለባችሁ ነው። ምክንያቱም ስትሬሱ ሲመጣ ስትሬሱን ደግሞ ማኔጅ የምታደርጉበት መንገዶች ስላሉ ያንን መረዳት ይኖርባችኋል ነው። ስለዚህ ስትሬሰር ይኖራል። ስትሬሰር በሚኖርበት ጊዜ ሰውነታችን ውስጥ ሆርሞናል ቼንጅ ይኖራል። ጭንቀት ውስጥ የሚመረቱ ሆርሞኖች አሉ። እነዛ ሆርሞኖች የሚያስከትሉ ፊዚዮሎጂካል ለውጦች አሉ። እነዛ ፊዚዮሎጂካል ለውጦች ለረጅም ጊዜ በሚቆዩበት ጊዜ የበሽታ ሂደትን ያስከትላሉ። ስለዚህ ሂደት አለው ማለት ነው የራሱ። ስለዚህ ስትሬሰር አለ። ስትሬሰር ስትሬስ ሆርሞኖችን ይፈጥራል። ኮርቲሶል፣ አድሬናሊን፣ ኖን አድሬናሊን፣ ሜሊክ፣ ከዛ በተጨማሪ ግሉካጎን፣ ሌሎች ደግሞ ግሮስ ሆርሞን የመሳሰሉ በመጠኑ የሚፈጥሩ ስትሬስ ሆርሞኖች ይኖራል። ስለዚህ አይምሯችን እነዚህን ስትሬሰሮችን ቅድም የዘረዘርናቸውን ሴንስ ያደርጋል፣ ይፈጠራሉ። ለምሳሌ ፋይናንሻል ሎስ ወይ ፋይናንሻል ጫና አለ ብለን እንውሰድ። ከዛ አይምሮ ሴንስ ያደርጋል። ይሄንን ችግር እንድትፈቱ ሰውነት እንድትነቃቁ ስትሬስ ሆርሞኖችን ያመነጫል። እነዚህ አድሬናል ግላንዶች ኮርቲሶልን ያመነጫሉ። ኮርቲሶል ሰውነት ውስጥ ያሉ ፊዚዮሎጂካል ቼንጅስ ያልናቸው ነገሮች እንዲከሰቱ ያደርጋል። እንዴት? የደማችሁ የስኳር መጠን ከፍ እንድል ያደርጋል። የኮርቲሶል አንዱ ሮል ማለት ነው፣ አንዱ ኃላፊነት። ለምን? ተጨንቃችኋል፣ ኃይል ያስፈልጋችኋል፣ ከዚህ ችግር ውስጥ መውጣት አለባችሁ። ስለዚህ ለዚህ ደግሞ የሚሆን ኃይል መኖር አለበት። የደም ስኳር መጠንም ይጨምራል። ስለዚህ ይሄ ኖርማል ሰውነታችን ከመነሻው የተሰራበት ፈጣሪ የሰራበት ችግሮችን ኮፕ አፕ የምናደርግበት የምንፈታበት ወይም እንዲህን ችግር እንድንፈታ የተዘጋጀንበት ሁኔታ ነው። ነገር ግን ስኳር በሽታ ካለባችሁ፣ ሌሎች ሜታቦሊክ ፕሮብለም ካለባችሁ ስኳራችሁን ያባብሳል፣ የስኳር ሂደታችሁን ያወሳስብባችኋል ማለት ነው። ስለዚህ አንደኛ የደም ስኳር መጠናችሁን ይጨምራል። በሁለተኛ ደረጃ ብሪዚንግ ሬት አተነፋፈሳችሁ ይጨምራል። ለኃይል አቅርቦት ግሉኮስ ተዘጋጅቷል። ግሉኮስን እንዲያቃጥልም ኦክሲጅን ያስፈልጋል። ስለዚህ ብሪዚንግ ሬታችሁ ይጨምራል። ብሪዚንግ ደብዝ ይጨምራል። አንድ ሰው ሲደነግጥ፣ ለምሳሌ አንበሳ ቢወጣ፣ ነብር ቢወጣ፣ ወይም የሆነ ነገር አደጋ ነገር ቢከሰት ከዚህ በፊት ከማይሮጥበት ፍጥነት በላይ ይሮጣል። ከሚደነግጥበት በላይ ይደነግጣል። ደም ግፊቱ ይጨምራል። አተነፋፈሱ ይጨምራል። አይኑ ዳይሌትድ ይሆናል። ፑፕል ዳይሌትድ ይሆናል። ምክንያቱም በደንብ እንዲያይ ነው። ልብ ምቱ ይጨምራል። የደም ዝውውር ይጨምራል። ወደ ጡንቻ የሚሄደው ወደ አንጎል የሚሄደው የደም ዝውውር ይጨምራል። ምክንያቱም ስኳሩ ከፍ ብሏል፣ ኦክሲጅን ይጨምሯል፣ የደም ዝውውር ይጨምሯል፣ ኃይል ይጠቀማል። ዝላይም ከሆነ ሩጫም ከሆነ ከዚህ በፊት ከሚያደርገው በበለጠ ሁኔታ ያደርጋል። ስለዚህ ስትሬስ ሆርሞን አላማው ይሄ አላማው ይሄ ፋይት ፍላይት ሲቹዌሽን እንዲፈጠር እንድታመልጡ። ነገር ግን የሚያሳድዳችሁ ነገር አንበሳ በሌለበት፣ ነብር በሌለበት፣ እባብ በሌለበት ስትሬስፉል የሆነ ሲቹዌሽን ካለ ስኳር ከፍ ብሎ ይቆያል፣ ግፊት ከፍ ብሎ ይቆያል፣ የሜታቦሊስ ፕሮብሌሞች ተባብሶ ይቆያሉ። ስለዚህ እነዚህ ችግሮች ወደ በሽታ ስቴፕ ይሄዳሉ። ብዙዎቻችን ስትሬስ ውስጥ ነን፣ ከእኔም ጭምር። ማምለጥ አንችልም። ሰው ልጅ ነን፣ ምንም ማምለጫ የለም። ነገር ግን ማኔጅ ለማድረግ በተሻለ ሁኔታ መጣር ያስፈልጋል። ሀሳቡ እንዴት ነው ማኔጅ የምናደርገው? መፍትሄስ ምንድን ነው? አንደኛውና ዋነኛው ከምትወስዱት መድኃኒት ውጪ ስኳሩን ለመቆጣጠር ጭንቀታችሁን ኮንትሮል ማድረግ እንደሚያስፈልግ እውቀት ያስፈልጋቸዋል። ዩ ኒድ ቱ አንደርስታንድ ኮኔክሽን ቢትዊን ዳያቤትስ ኤንድ ስትሬስ። ለዛ ነው የዚህ ቪዲዮ ዓላማ። መፍትሄው ጋር ስንመጣ እውቀት ሊኖራችሁ ይገባል። ጭንቀት ስትሬስ ስኳራችሁን ሊያባብስ ይችላል። ስለዚህ ስትሬስ ሆርሞኖች ስኳሩን ይጨምራሉ፣ ግፍትን ይጨምራሉ። የኢንሱሊን ስራ፣ የስኳር መድኃኒቶች የሚሰሩበትን ስርዓት ሂደቶችን ያወሳስባል። ይህንን ማወቅ አለባችሁ በአንደኛ ደረጃ። በሁለተኛ ደረጃ ስትሬስ ካለ ስትሬስን እንዴት ነው ማለት የምታደርጉት? ኮንትሮል ማድረግ ይኖርባችሁ። እንዴት ነው የምታደርጉት? በአንደኛ ደረጃ
ማይንድፉልነስ ኤንድ ሜዲቴሽን። ማይንድፉል ማለት ምን ማለት ነው? መመሰጥ፣ ከጭንቀት ውስጥ የሚያወጣችሁ አንዳንድ ሁኔታዎችን መፍጠር። ማይንድፉል ሜዲቴሽን እኛ ሀገር የተለመደ ነገር አይደለም። በተለይ ወደ ምስራቅ አካባቢ የተለመደ የሕክምና አሰጣጥ ዘዴ ነው፣ ግን እጅግ በጣም ወሳኝ የሆነ ቴክኒክ ነው። ማይንድፉልነስ ሊቪንግ አት ዘ ሞመንት፣ በአሁኑ ሰዓት ላይ መኖር ማለት ነው። መመሰጥ ማለት ነው እዛ ነገር ውስጥ መግባት፣ ስኳራችሁን መርሳት፣ ጤና ሁኔታችሁን መርሳት፣ የሚያስጨንቁ እነዚህ ስትሬሰሮችን የዘረዘርናቸው ነገሮችን ለመርሳት መጣር ያስፈልጋል። ሌላኛው ዲፕ ብሪዚንግ ኤክሰርሳይዝ። ዲፕ ብሪዚንግ ኤክሰርሳይዞች ቅድም በጭንቀት ወቅት የሚዛባ የነርቭ ስርዓት አለ። ሲምፓታቲክ እና ፓራሲምፓታቲክ ነርቭስ ምን? ሲምፓታቲክ ነርቮች ቅድም የዘረዘርናቸው የልብ ምት፣ የስኳር ሁኔታ፣ የተለያዩ ነገሮችን ከፍ የሚያደርግ ስርዓት ነው። ብሪዚንግ ደግሞ በጣም ወደ ውስጥ ስባችሁ ዲፕ የሆነ ብሪዚንግ በሚኖርበት ጊዜ ፓራሲምፓታቲክ ነርቭ ሲስተም ስቲሙሌት የሚናረግ ፓራሲምፓታቲክ ነርቭ ሲስተም የሚያረጋጋ ረስት ኤንድ ዳይጀስት ነርቭ ሲስተም ነው። ስለዚህ የልብ ምታችሁ እንዲቀንስ ያ የተዛባው ስርዓት እንዲስተካከል ያደርጋል። ስለዚህ የራሳችሁን ሰዓት ደቂቃም ልትሆን ትችላለች በመውሰድ ሳብ አድርጋችሁ መተንፈስ ሰውነታችሁ እንዲረጋጋ ያደርጋል። ስለዚህ ብሪዚንግ ቴክኒክ ማዳበር ኢትዮጵያ ውስጥ የተለመደ አይደለም። ማንም ሐኪም ይሄንን አድርግ ብሎ ሊነግር አይችልም። ሚነግርም አለ ብዬ አላስብም። ምክንያቱም ሌላ ሕክምና ስርዓት ተብሎ ነው የሚታሰበው ኢትዮጵያ ውስጥ። ስለዚህ እነዚህን ቴክኒኮችን ማዳበር ይኖርባቸዋል። ሌላው ፊዚካል አክቲቪቲ እንቅስቃሴ አዘውትራችሁ መስራት። አይ ላቭ ኤክሰርሳይዝ፣ በጣም ህሊና ነው ሰው ኤክሰርሳይዝ ሳልሰራበት የሚኖራቸውን ጊዜያቸው በጣም ህሊና የወቅሰ ነው። ምክንያቱም ብዙ ስራ ጫና ውስጥ ነው የምንኖረው፣ ብዙ ስትሬስ ውስጥ ነው የምንኖረው። እኔ በራሴ በዚህ ሁኔታዎች ውስጥ እንቅስቃሴ በማልሰራበት ጊዜ ህሊና የወቅሰኛ በጣም ማለት ነው። ምክንያቱም ኤክሰርሳይዝ ለሰው ልጅ የተሰጠ እጅግ በጣም ከባድ ስጦታ ነው። ስለዚህ ኤክሰርሳይዝ ስኳራችሁን ብቻ ሳይሆን የጭንቀት ሁኔታችሁን ብቻ ሳይሆን በጣም ብዙ ጥቅሞች አሉት። ሬጉላር ኤክሰርሳይዝ እንደ ጓደኛ አድርጋችሁ ትሞክሩት። በሌላ በኩል ታይም ማኔጅመንት፣ እነዚህ ውጥረት የሚፈጥሩ ነገሮች ከነበራችሁ ታይማችሁ ማኔጅ ማድረግ አለባችሁ። አላስፈላጊ የሆነ ሚቲንግ፣ ሰው ማግኘት፣ ጊዜ ማባከል፣ ነገሮችን በማስተካከል ችግሮቻችሁን በጊዜ መፍታት ይጠቅማችኋል። ሌላው ስኳራችሁን እረስታችሁ መተው ሳይሆን ስኳራችሁን ቼክ ማድረግ ኮንትሮል ማድረግ ይኖርባችኋል። በየጊዜው መለካት ይኖርባችኋል። ጭንቀት በሚኖርበት ጊዜ የሚያስፈልጋቸው የስኳር መድኃኒት መጠን ከፍ ሊል ይችላል። ስለዚህ ዶዙን አጀስት ማድረግ ይኖርባችኋል። ለራሳችሁ ኬር መውሰድ፣ ሄልዚ ላይፍ ስታይል መጠቀም፣ ሄልዚ ዳይት መውሰድ፣ አሁን የአካል ብቃት እንቅስቃሴ መስራት፣ የተሻለ እንቅልፍ ሁኔታዎች እንዲኖሩ ጥሩ እንቅልፍ መተኛት። ሌላው ሳፖርት የሚያደርጉ ቢልድ ሳፖርት ሪሌሽንሽፕ፣ ቤተሰብም ሊሆን ይችላል፣ ጤና ባለሙያ ሊሆን ይችላል፣ ጓደኞቹም ሊሆን ይችላሉ። ሳፖርት የሚያደርግ ሳፖርት የሆነ ሪሌሽንሽፕ እንዲኖራችሁ ማድረግ ይኖርባችኋል ማለት ነው። እነዚህ ስትሬስ ካለባችሁ ስትሬሶቻችሁን ኮንትሮል ማድረግ የምችሉበት መንገዶች ናቸው። የዛሬ ቪዲዮ ይህን ይመስላል። እስካሁን ስለተከታተላችሁ ምስጋና ከልብ ነው። በሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ።